Hi, I am Noel from Ethiotech Hub YouTube channel, and don't forget to subscribe to my channel. ሰላም ጋይስ እንግዲህ ቅድም ላይ የተመለከታችሁትን አይነት ቪዲዮ ነው የምንሰራው ማለት ነው። ኤአይ ወይም አርቲፊሻል ኢንተለጀንስ ቪዲዮ ነው የምንሰራው። በመጀመሪያም ኤአይ ማታቋላችሁ አርቲፊሻል ኢንተለጀንስ ነው። አርቲፊሻል ኢንተለጀንስም ሪፈር የሚያደርገው ሲሙሌሽን ኦፍ ሂውማን ማለት ነው። ሲሙሌሽን ኦፍ ሂውማን ማለት ደግሞ ሰውን ሊተኩት ተደርገው የሚሰሩ ወይም ፕሮግራም ሊደረጉ የሚችሉ ማሽኖች ናቸው ማለት ነው። እናም ዛሬ እንደሱ አይነት ቪዲዮዎችን ነው የምንሰራው ማለት ነው። ሙሉ ቪዲዮ መከታተላችሁ እንዳትረሱ። እናም ቻናል ሰብስክራይብ ካላደረጋችሁ ደግሞ ቻናልን ሰብስክራይብ ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ። ጋይስ እንዴት ናችሁ? እንግዲህ መግቢያ ላይ ለመግለጽ እንደሞከርኩላችሁ ዛሬ ማሳያችሁ ኤአይ ቪዲዮዎችን እንዴት እንደምንሰራ የማሳያችሁ ይሆናል ማለት ነው። ኤአይ ቪዲዮ ለመስራትም እጅግ በጣም ቀላል ነው። ምንም ኮምፕሊኬትድ የሆነ ነገር አይደለም። ሲምፕል ስቴፕ ነው ማሳያችሁ። ሙሉ መከታተላችሁ እንዳትረሱ። አብራችሁን ቆዩ። በመጀመሪያም ጉግል ክሮም ላይ እንሄዳለን። በፒሲ የሚጠቀሙ ካላችሁ እኔ የማደርገውን ስቴፕ ባይ ስቴፕ እየተከታተላችሁ ልታደርጉ ትችላላችሁ ማለት ነው። በመጀመሪያ ሳንቲዥያ አዮ ብላችሁ ትጽፋላችሁ። ከዛ መጀመሪያ የምትመለከቷትን ዌብሳይት ክሊክ ታደርጋላችሁ ማለት ነው። ሳንቲዥያ ዶት አይኦ ብላችሁ ትጽፋላችሁ። እናም ሳንቲዥያ ዶት አይኦ የተባለውን ዌብሳይት ስትከፍቱት እንደዚህ አይነት ኢንተርፌስ ነው የሚያመጣላችሁ። እናም ወደ ታች ዝቅ እያደረጋችሁ ስለ ዌብሳይቱ ሞር ዲቴል ማንበብ ትችላላችሁ ማለት ነው። እኔ ዛሬ እንዴት እንደሚሰራ ስለማሳያችሁ እዚህ ጋር ክሬት ኤአይ ቪዲዮ የምትላለች ማለት ነው። እሷን ክሊክ እናደርጋለን። ከዛም እዚች ጋር ሰሌክት ስክሪፕት ቴምፕሌት የምትላለች ማለት ነው። ኮምፕሊያንስ ቪዲዮ እናደርገዋለን ወይም ሴልስ ፒች ላይ ችግር የለውም። ኮቪድ-19 አፕዴትም ቢሆን ችግር የለውም። እናንተ በምትፈልጉት አይነት ኒሽ መስራት ትችላላችሁ ማለት ነው። እናም ዲስክ ይሄኛውን ኤዲት ማድረግ ትችላላችሁ ማለት ነው። እኔ አሁን ቀለል ያለች ሲምፕል ወርድ ነው እዚህ ጋር እየተጠቀምኩ ያለሁት። ይሄ ሜክ ሹር ቱ ሰብስክራይብ ቱ ኢትዮቴክ ሀብ ብዬ ነው የጻፍኩት ማለት ነው። ከዛም ሰብሚት ቪዲዮ ኮንቲኒው ትሉታላችሁ። ከዛም እዚች ጋር ፈርስት ኔም ይጠይቃችኋል። ስማችሁን ታስገቡለታላችሁ። ካንትሪ ከዛም ኢትዮጵያን መርጣችሁ ሰሌክት ታደርጋላችሁ ማለት ነው። እዚች ጋር ኢትዮጵያ የምትላለች ኢትዮጵያን ክሊክ ካደረጋችሁ በኋላ አይ አግሪ ብላችሁ ካፕቻውን ሶልቭ ታደርጋላችሁ ማለት ነው። እናም እዚች ጋር ይህን ሳንቲዥያን ከየት እንዳያችሁት ይሏችኋል። ካያችሁበት ቦታ ትነግሩታላችሁ ማለት ነው። ከዛም እዚች ጋር ክሬት ሳንቴዥያ አካውንት የምትላለች ማለት ነው። ክሊክ ታደርጉታላችሁ። ከዛም እዚች ጋር ዩ ፈርስትን የሚላችኋል። ከዛም አስፈላጊውን ኢንፎርሜሽን ከሞላችሁ በኋላ አያግሪ የምትሏን ክሊክ አድርጋችሁ ኮንቲኒው ትሉታላችሁ ማለት ነው። ከዛም አካውንታችሁን ከከፈታችሁ በኋላ ከላይ በስልክ የምትጠቀሙ ከሆነ ዴስክቶፕ ሞድን ኦን ታደርጉታላችሁ። ከዛም ዴስክቶፕ ሞድ ላይ ካበራችሁ በኋላ ወደ ታች ዝቅ አድርጋችሁ እዚች ጋር ክሪኤት ኤአይ ቪዲዮ የምትላለች ማለት ነው። እሷን ክሊክ ታደርጋላችሁ። ከዛም በኋላ እዚች ጋር ስክሪፕት ታስገባላችሁ ማለት ነው። እኔ ስክሪፕቱን የቅድሙን ድጋሚ ጽፈዋለሁ።
ከዛም ስክሪፕታችሁን ኤዲት ካደረጋችሁ በኋላ ኮንቲኒው ትሉታላችሁ። ከዛም እዚህ ጋር ዩር ቪዲዮ ዊል ቢ ዴሊቨርድ ቪያ ኢሜይል ይላችኋል ማለት ነው። በኢሜይላችሁ ይልኩላችኋል ማለት ነው። ከዛም ፈርስት ኔማችሁን ታስገቡለታላችሁ። ከዛም how did you hear ሳንቴዣ ይለናል። እኔ ከቲክቶክ ላይ ስላየሁት ቲክቶክ ለዋለው ማለት ነው። ከዛም ካንትሪ ኢትዮጵያ የምትለውን ክሊክ ታደርጋላችሁ። ያው ኢትዮጵያን ክሊክ ካደረኩት በኋላ ካፕቻውን እሞላለሁ። እናም ፕራይቬሲ ፖሊሲውን አግሪ በሉት፣ ቲክ አድርጉት ቦክሷን። ከዛም ጀነሬት ቪዲዮ የምትለውን ክሊክ ታደርጋላችሁ ማለት ነው። ከዛም ፕሊስ ዌት ብሎ ትንሽ ያስጠብቃችኋል። ከዛም እንደምትመለከቱት you will receive your video via email shortly. Sometimes the email in your spam folder, please check it, mark it ነን ስፓም ይለናል ማለት ነው። ስፓም ውስጥ ካገኛችሁት ነን ስፓም ባሉት ነው የሚላችሁ። ከዛም ሪቪው ያደርጉታል ቪዲዮአችሁን። you receive your video in your email። እሺ ትንሽ እንጠብቅና በኢሜይላችን ላይ ያመጡልናል ማለት ነው፣ ይልኩልናል በኢሜይላችን ላይ። ተመለከቱት ከ5 ደቂቃ ወይ ከ10 ደቂቃ በኋላ ከሳንቴዣ ኢሜይል ደርሶኛል ማለት ነው። your AI video is ready ብሎናል ማለት ነው። ጋይስ እንደምትመለከቱት ክሊክ እናደርገዋለን። ከዛም ክሊክ here to watch your AI video ብሎናል ማለት ነው ጋይስ። እናም እንደምትመለከቱት እችኛዋን ሊንክ ኮፒ ክሊክ እናደርጋለን። ከዛም ጋይስ እንደምትመለከቱት AI ቪዲዮዎችን ሰርተናል ማለት ነው። Hey, make sure to subscribe Ethiopia Tech Hub. Hey, make sure to subscribe Ethiopia Tech Hub. እንደምትመለከቱት እንግዲህ ጋይስ ትክክለኛ ሰው ነው የሚመስለው ማለት ነው። እናም ይሄንን ከኋላው ዋተርማርክ አለው፣ ቢሆንም ግን እጅግ በጣም ምርጥ የሆነ ቪዲዮ ነው ማለት ነው የሰራነው። ዩቲዩብ ላይ ኮንተንት ክሬት ማድረግ የፈለጋችሁ ካላችሁ፣ በኤአይ ቪዲዮ መስራት የፈለጋችሁ ካላችሁ በኢሜይል ላይ አናግሩኝ። ኢሜይሌን ሊንክ የኢሜይል አድራሻ በዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ማገዛችሁ ነገር ይኖራል ማለት ነው። ይሄንን ደግሞ በግሪን ስክሪን አድርገን ባክግራውንዱን ማጥፋት እንችላለን ማለት ነው የተለያዩ ቪዲዮ ኤዲተሮች። እናም ጋይስ ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እመለሳለሁ። እስከዛው ድረስ ቻናሌን ሰፖርት ማድረጋችሁ እንዳትረሱ። የምትፈልጉት ኮንተንት እንዲሰራላችሁ የምትፈልጉት ካለ ኮሜንት ሴክሽን ላይ ሰጀስት ልታደርጉ ትችላላችሁ ማለት ነው። በቀጣይ ቪዲዮ እንገናኛለን። ፒስ አውት።